ተደራዳሪዎች መመደቡን የገለጸው ትግራይ ክልልን እየመራ ያለው ህወሓት በአፍሪካ ህብረት የሚደረገውን የሰላም ድርድር የማሳለጥ ሂደት ለመቀበል 7 የሚሆኑ ቅድመ ሁኔታዎችን ከዚህ በፊት አስቀምጦ ነበር። ለዚሁ ተግባር ህብረቱ የሰየማቸው ሰው ላይም የተአማኒነት ጥያቄ ሲያነሳ ቆይቷል። የኢትዮጵያ ፌዴራል መንግስት ደግሞ ቀደም ብሎ 7 አባላት ያሉትና በምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን የሚመራ ተደራዳሪ ቡድን ሰይሟል። ይሁንና ነሐሴ 17 ቀን 2014 ዓ.ም ጦርነቱ ዳግም ተቀስቅሶ ጉዳት መድረሱ ተነግሯል። የፌዴራል መንግስት የትግራይ ክልል መሪዎች ትናንት ስላወጡት መግለጫ እስከዛሬ አመሻሽ ድረስ ምላሽ ባይሰጥበትም የመንግስት ኮሚኒኬሽን አገልግሎት ከቀናት በፊት ባወጣው መግለጫ ህወሓትን ከሀገር አጥፊነት ተግባሩ የማስቆም ግዴታ በኢትዮጵያ መንግስትና ህዝብ ላይ ወድቋል፣ ቡድኑ የሰላም ጥረቶችን በተደጋጋሚ ገፍቶ በየአቅጣጫው በከፈተው እሳት ንጹሐን እየተገደሉ ህዝብ እየተፈናቀለ ነው ብሎ ነበር። አስተያየታቸውን ለዶቼ ቬለ የገለጹት ስማቸው እንዲገለጽ ያልፈለጉት የፖለቲካና የደህንነት ጉዳዮች ተንታኝ የህወሓት መሪዎች መግለጫ ላይ እምነት ለመጣል ከባህሪያቸው አንጻር አስቸጋሪ ነው ይላሉ። ከዚህ ቀደም ሲያስቀምጥ በነበሩት ንጭብጥ መሰረት በአፍሪካ ህብረት ጥላ ስር ላይ ሆነን እንወያያለን ሲሉ አናምንም ሲሉ የነበሩት የአፍሪካ ህብረት ተቋሙን አይመስለኝም። በአፍሪካ ህብረት ጥላ ስር ውስጥ ሆኖ ሊያደራዱ የሚችሉ ሰዎች ግለሰቦች ላይ የተመሰረተ ነበረ ጥርጣሬ ያለኝ። ምክንያት ትረስ ላይኖር እንችላል የሚል ሲያነሳ የነበረው የሆነ ሆኖ ግን አሁን ወደ ሰላም በር መቅረቡ በአንድ በኩል ስቃይ ውስጥ ላለው ማህበረሰብ፣ ለሚቸገረው ሴቶችና ህጻናት ጥሩ ፎይታ ይሆናል የሚላለኝ ነገር ግን ይሄ ራሱን ችሎ ወደ ሰላም ፕሮሰስ ያደርሳል ወይ የሚለው ላይ ግን በግሌ ከትግራይ መንግስት ባህሪ አኳያ አሁን ካለው ነባራዊ ጂኦፖለቲክስ አኳያ ግን ጥርጣሬ አለኝ። የሚነሱ የመደራደሪያ ነጥቦች ጦርነቱ በሚፈለገው ደረጃ እንዳይቋጭ አስጊ አድርገዋል የሚሉት አስተያየት ሰጪው ምክንያት የሚሉትንም ዘርዝረዋል። ለአብነት እንኳ ካየ ነው የፌዴራል መንግስት የህወሓት መንግስት አሊያም ደግሞ የትግራይ መንግስት በአጠቃላይም ባይሆን በከፊሉ የትጥቅ መፍታት ጅምር ውስጥ እንዲገባ ፍላጎት አለው። ሁለተኛ በአፋርና በአማራ አካባቢ ላይ በያዛቸው ግዛቶች ላይ እንዲወጣም ጥያቄዎችን እያቀረበ መጥቷል። ሶስተኛ ደረጃ ደግሞ የመንግስቱ ወይ ደግሞ የቡድኑ ከፍተኛ ስልጣን ላይ ያሉ አካሎች ለህግ ተገዥ እንዲሆኑ ጥያቄ ሲያነሳም ነበረ። እነዚህ ሶስት ጭብጦችን የፌዴራል መንግስት ይፈልጋቸዋል ወይ ራስ ግን የትግራይ መንግስት እነዚህን የማድረግ ዝግጁነትም ፍላጎትም ያለው አይመስልም። ሌላም መልኩ ደግሞ የትግራይ መንግስት ደግሞ ካየኸው የአማራ ሚኒሻ፣ የአማራ ልዩ ኃይል ሰሜን ምዕራብ ኢትዮጵያ ከሚባለው ወልቃይት ጠገዴ አካባቢ ላይ እንዲወጡ ተደጋሚ ሲያነሳም ነበረ። በሁለተኛ ደረጃ ደግሞ በዚህ በሰሜን ምስራቅ የሚባለው በዚህ በጦሮና አካባቢ በዚህ በባድማ አካባቢ ያለው የውጭ ሀገር ሰራዊት ብሎ እነሱ የሚጠሩት ወይም ደግሞ የኤርትራ ሰራዊት ከዛ አካባቢ ላይ እንዲወጣ የሚል ጥያቄም ያነሱ ነበረ። በሶስተኛ ደረጃ ደግሞ እንደ ባንክ፣ እንደ ቴሌኮም እነዚህ ማህበራዊ ግልጋሎቶች ብሉ እንዲፈጸሙ እየጠየቁ ነው። ስለዚህ እነዚህ ሶስት ጥያቄዎች በፌደራል መንግስት በኩል ያሉ ጥያቄዎች እና በትግራይ ክልል በኩል የሚነሱ ጥያቄዎች በባህሪያቸው ለኔጎሽሽን አሊያም ደግሞ ለግራይዘር ዲያሎግ ምቹ አይደሉም፣ ምላሽ የማያገኙ ነገር ግን ለድርድር የሚቀርቡ ሀሳቦች ማለት ነው። ሶ እነዚህ ጥያቄዎችን አንስተን ካየ ነው በሁለቱም ወገን ያሉ ጥያቄዎች ለድርድር ምቹ እድል የሚፈጥሩ አይመስሉም። ሶ ይሄም ሁኔታ ነው እንግዲህ እውነት ይሄ ድርድር ወደ ዘላቂ ሰላም ይመጣ ይሆን የሚል ጥያቄ በብዙዎች እንዲነሳ ያደረገው። ጠቅላላ ጦርነቱ ከቆመ ጅምር ተስፋዎች ይቀጥላሉ፣ እንደ ሀገር የተጀመሩ ለውጦችም እንዲቀጥሉ ይረዳል የሚሉት ሀሳባቸውን ያጋሩን ሰው መግለጫው ጊዜ መግዣ የሚመስሉ ይዘቶች እንዳሉትም አብራርተዋል። በተወሰነ ደረጃ ጊዜ መግዣ አይነት የሚመስል ባህሪ ያለው፣ በሁለተኛ ደረጃ ደግሞ ዓለም አቀፍ ኮሚኒቲ ይህ መንግስት ለሰላም እጁን እየዘረጋ ነው፣ ስለዚህ የተዘረጉ እጆችን መቀበል ደግሞ ማስተናገድ ያስፈልጋል የሚል አቋም ፖለቲካዊ አቋም እንዲይዙ በር የሚሰጥ ነገር ይመስላል እንጂ ሁኔታው እውነት ፍሬ አፍርቶ ወደ ሰላም ፕሮሰስ የሚመጣ ከሆነ እንደ እንኳን እንደ ኢትዮጵያ እንደ አፍሪካ ቀንድ ላይ ያለውን በጣም መጠነ ሰፊ ውስብስብ ማህበረሰባዊ ቀውሶችን ጋብ የሚያደርግ ሰላምና አንድነትን በአዲስ መንፈስ ሊያጠናክር ዘላቂ ሰላም ሊሆን ይችላል የሚል እምነት ነው ያለን። ጋብ ብሎ የከረመው የሰሜን ኢትዮጵያ ጦርነት ዳግም ነሐሴ አጋማሽ ላይ መቀስቀሱን ተከትሎ የተለያዩ ማህበራት፣ የሲቪክ ድርጅቶች፣ የፖለቲካ ፓርቲዎችና ሌሎችም ችግሩ በሰላም እንዲፈታ ጥያቄ ያለመታከት ሲያቀርቡ ነበር። ትግራይ ክልልን እየመሩ ያሉት ኃይላት በአፍሪካ ህብረት የሰላም ድርድር ማዕቀፍ ውስጥ ለመግባትና ችግሮች እንዲፈቱ አቋም ማራመዳቸውን ተከትሎ የህብረቱ መሪ ጉዳዩን በበጎ እንደሚመለከቱት ገልጸዋል። የምስራቅ አፍሪካ የልማት በይነ መንግስታት ድርጅት ኢጋድ መሪዎችም ተመሳሳይ አስተያየቶችን ሰጥተዋል። ለዲደብሊው ሰለሞን ሙጬ ነኝ ከአዲስ አበባ። ካለፈው ሳምንት ጀምሮ ከሰሜን ወሎ አካባቢ በሸሹ ሰዎች ተጨናንቃ የነበረችው ደሴ አሁን ወደ ቀድሞ ሁኔታዋ ተመልሳለች። በስልክ ያነጋገርናቸው የከተማዋ ነዋሪዎች እንዳሉት በባንኮች ደጃፍ የነበረው ረጃጅም ሰልፍ ቀንሷል፣ የትራንስፖርት አገልግሎትም ተጀምሯል። የከተማይቱ ነዋሪ የሆኑት አቶ አዳነ ጥላሁን ደሴ አሁን በጣም ተረጋግታለች፣ እንግዶቿን በመሸኘት ላይ ናት ይላሉ። ደሴ በጣም ተረጋግቶ ነው። በእግር በምን ገብቶ የነበረው አሁን ወደ የቦታው ተመልሷል። ደሴ አሁን ደሴ ላይ ኖርማል እንቅስቃሴ ነው ያለው። እኔ እንደ
እንደውም አሁን እየዞርኩ አይቻለሁ። በጣም የተጨናነቀ ነበር። ከመጨናነቅ ማለት ለምሳሌ ባንክ ቤት አካባቢ ላይ 4-5 ዙር እጥፍ ነበር እንትም። አሁን ለምን ኖርማል ነው? ሁሉ ነገር አሁን ኖርማል። ደዚህ በጣም በተረጋጋ ሁኔታ እንቅስቃሴው በቃ ይኖር የነበረው እንቅስቃሴ ነው ያለው። ከትናንት ጀምሮ እየተመለሰ ነው። የተጣበበው ይሄ ፖፕሌት የነበረው ህዝብ ሙሉ በሙሉ አሁን ለቋል። ደህና ነው። ዳጋ ሁኔታ ላይ መሆኑን አይቻለሁ። ገበያውም እንደ ድሮ በኖርማል ደረጃ ቀጥሏል። ባንኮች ተከፍተዋል። የመንግስት መስሪያ ቤቶች ይሰራሉ። ታክሲም ባጃጅም ሁሉም በአጠቃላይ የነበረው በተስተካከለ ሁኔታ እየተካሄደ ነው። ከያዝነው ሳምንት ጀምሮ መጠነ ሰፊ ውጊያ ይደረግባታል በሚባለው አካባቢ የምትገኘው የሁመራ ከተማ ነዋሪ የሆኑት አቶ ጌታቸው ማሞ እኛ ስራችን ላይ ነን፣ ምንም የተለየ ነገር የለም ብለዋል። ሁመራ በአሁኑ ሰዓት ያለው እንቅስቃሴው ኖርማል ነው፣ እንደ ድሮው ነው። ተቋማት፣ ባንኮች ምናምን ኖርማል ስራቸው እየሰሩ ነው ያሉ። አካባቢችን ሰላም እንዳለ እንደሰፈነ ነው። ምንም ነገር የለም። እንቅስቃሴውም ከወትሮም የተለየ ምንም ነገር የለም። ሁሉም በየስራው እየሰራ ነው ያለው። ስራችን ላይ ያለ ነው። ጦርነቱን ፍራቻ በርካታ ነዋሪዎቿ ወደ አጎራባሽ ከተሞች ተሰደውባት፣ የባንክና የንግድ ቤቶች ተዘግተውባት የከረመችው ወልዲያ ከተማም ዛሬ በተመሳሳይ ሰላማ ተመልሶ ውላለች። ነዋሪዎች እንዳሉት የባንክና የንግድ ቤቶች በከፊል ተከፍተዋል። ይሁንና ነዋሪዎቹ አሁንም የከባድ የጦር መሳሪያ ድምጽ በርቀት እየሰሙ እንደሆነ ተናግረዋል። አቶ አማረ ስዩም የወልዲያ ከተማ ነዋሪ ናቸው። ጨዋት አካባቢ በላጉ አካባቢ ያለው እንትን ከባድ መሳሪያ ይሰማ ነበር። በቃሊም አካባቢ የሚባል ቦታ አለ። ወደ ጎብዬ አቅጣጫ ይተኮሳል፣ ወደ በላጉ ይተኮስ ነበረ። እሱ ይሰማ ነበር። ወልዲያ ዛሬ አሪፍ ናት። እንደነበረችው እየተመለሰች ነው። የሄዱትም ሰዎች እየተመለሱ ነው። ህዝቡም ያው እየተንቀሳቀሰ ነው። አልፎ አልፎ አንዳንድ ካፌዎችም እየተከፈቱ ነው። ባጃጅም መኪኖችም አሉ። ባንኮችም ጀምሮ የተወሰኑት ትራንስፖርት ያው መናኸሪያ ውስጥ አልገባም እንጂ ሚኒባሶች አሉ፣ ይሰራሉ። የከተማው ባጃጅ ታክሲዎች ይሰራሉ። የወጣውም ህብረተሰብ እየተመለሰ ነው። አሁን ወደዚህ እየገባ ነው። በስልክ ያነጋገርናቸው እንዳሉት ከወልዲያ ከተማ ነዋሪዎች አንዳንዶቹ ከተማይቱን ለቀው ሲወጡ፣ ከወጡት ደግሞ የተወሰኑት ይመለሳሉ። ከወልዲያ ወደ ደሴ የትራንስፖርት ዋጋ ሲበዛ መጨመሩ ሲነገር አብዛኛው ሰው በእግሩ ወደ መርሳና ወደ ደሴ ከተማዎች እየተጓዘ ነው ተብሏል። በከተማዋ ውስጥ የንግድ እንቅስቃሴ ዝግ እንደሆነና ሰዎች ግን ሲንቀሳቀሱ እንደሚታይ ነዋሪዎች ተናግረዋል። ከራያ ቆቦ ተነስቶ እያቆራረጠ ወልዲያ የገባው አማረ ምስጋናው እንደሚለው ትላንትና ማታ ከባድ የመሳሪያ ድምጽ ወልዲያ ከተማ ይሰማ ነበር። ጠዋት 12 ሰዓት አካባቢ ስንነሳ ከተማዋ ጸጥ ብላለች። እኔም ከጓደኞቼ ጋር የባንክ አገልግሎት ለማግኘት መርሳ ብንሄድም ምንም ስለሌለ ወደ ወልዲያ ተመልሻለሁ ይላል። አሁን ራሱ እዛ ጎንደር በር ነኝ ያለ ነው። ባጃጁም እንቅስቃሴውም ሁሉም ነገር የሰውም እንቅስቃሴ ፋኖም አለ፣ ልዩ ኃይሉም አለ፣ መከላከያዎቹም አሉ እንደ በፊት። ያው ህዝቡ ግን በነገራችን ላይ ህዝቡ ይበልጥ ትናንት ማታ ነው አዳሩን ነው የወጣው። የቀረውም ደግሞ ያው ጠዋት ላይ ስለሆነ ያው ወጪም ገቢም ነው። አሁን የሚመገባም አለ የሚወጣም አለ። ንግድ ቤቶች እንኳን እስካሁን ምንም የለም። ያው አብዛኞች የተዘጋጉ ባንክ በነገራችን ከዚህ ጀምሮ ያው እስካለንበት መርሳ ደርሼ ማይቻለሁ መርሳም አይሰራም። ያው ደሴም አውጭ ወረፋ ነው እንጂ አልፎ አልፎ የማይሰሩበት አካባቢ አለ። ከደሴ ውጭ ሌላ ቦታ ላይ ባንክ የለም። እዚያ ወልዲያ ከተማ የሚገኙት የከተማዋ ነዋሪ አሁኑት አቶ አማረ ደረጀ በበኩላቸው በወልዲያ ከተማ ሰው የለም ማለት ይቻላል ባይ ናቸው። ወልዲያ አሁን ህዝቡ አደናግረውት ወጥቷል። ወደ ደሴ፣ ወደ ባህር ዳር የተወሰነ ሰው ነው ያለው። የወረዳም የዞንም አመራር አሁን የሚያስተባብር የለም። ጁንታ መጣ እንዲህ አለ ይላሉ። ጁንታው እስካሁን ድረስ ካላውሃ ወደዚህ አልመጣም እና ምንም እንትን ዝም ብሎ የማደናገርና ገብተው የሆነ ዝም ብሎ ወዲያ ወዲህ የተባለ ተራ ወሬ ሰምተው ነው የሄዱ። ከተማዋን ግን አሁን ቢያንስ ያለውን ህዝብ እንኳ በሞንቶር ሞጭኖ የሚያረጋጋ የለም። ህዝቡም ማን ልክ እንደ ባለፈው ማበረታታት ነበረ። ከኛ ወደ 18-25 ኪሎ ሜትር ርቀት ላይ ነው ውጃ የነበረ ወደ ጎብዬና ቃሊም የሚባል አካባቢ ማለት ነው፣ አላውሃ አካባቢ። እዚያ ወዲህ የመጣ ነገር የለም። አሁን ከተማ ያው ያለው ህዝብ በመንገድ ላይ እየሄደ ዝም ብሎ እየተንቀሳቀሰ አለ። ሆስፒታሉም ራሱ አሁን አይሰራም። ሆስፒታልም ተየለም። ከባለቤታቸውና ከሁለት ልጆቻቸው ጋር ከወልዲያ ሸሽተው ደሴ ከተማ የገቡት ወይዘሮ ትዕግስት ደሴ በሰው ተጨናንቃለች ይላሉ። ወይዘሮ ትዕግስት እንደሚሉት ከወልዲያ ደሴ ለመድረስ ለትራንስፖርት ከ1500-3000 ብር ይከፈላል ይላሉ። ትራንስፖርት እኛ የራሳችን መኪና ስለነበረን ቀጥታ ነው የመጣን። ትራንስፖርት ከሶስት ቀን በፊት ጀምሮ እስከ 1500 ምናምን ይመጣል። አሁን ወደ አዲስ አበባ ለመውጣት ብዙ ሳስቦ ነበረ፣ መውጣት አልተቻለም። ደሴ ላይ ያው አቅማ በላይ ሆነች። ከህዝብ ብዛቱ በጣም ስንበዛ ያንን ማስተናገድ ከተማ አልቻለችም። ሆቴል ደግሞ በጣም ከባድ ነው። ወልዲያ ከተማ የሚገኙትን የመንግስት ባለስልጣናት ለማነጋገር በተደጋጋሚ ስልክ ብንደውልም ልናገኛቸው አልቻልንም።
የአማራ ክልል ኮሚኒኬሽን ቢሮ የሰሜን ወሎ ዞን አስተዳዳሪ ዛሬ ከሰዓት በኋላ በይፋዊ ፌስቡክ ገጻቸው ባሰራጩት ዘገባ ወልዲያ በጠላት እንደተያዘች የሚሰራጨው መረጃ ሐሰት መሆኑን ዞኑ አረጋግጧል ብለዋል።